ሰላም ጤና ይስጥልኝ ውድና የተከበራችሁ የአልፋ ኢትዮጵያ ኤዱኬሽን ቤተሰቦች የግሬድ 10 ፊዚክስ ኒው ካሪኩለም ዩኒት 3 ፓርት 1 እንጀምራለን። ጌት ሬዲ ቱ ለርን። ስለዚህ የዩኒት 3 ኮንሰፕት ሪካፕ የምንመለከት ይሆናል። ግሬድ 10 ፊዚክስ ኒው ካሪኩለም ኢላስቲሲቲ ኤንድ ስታቲክ ኢኩሊብሪየም ኦፍ ሪጂድ ቦዲ። ስለዚህ ይህንን ምዕራፍ እያንዳንዱን በሰብቶፒክ እየከፋፈልን የምንመለከት ይሆናል። ሶ ከሴክሽን 3.1 ስንጀምር elasticity and plasticity። ስለዚህ ከዚህ ሴክሽን ስር ይህን ከጨረስን በኋላ ማወቅ የሚገባን ነገር አንደኛ we should have to define elasticity and plasticity። elasticity ማለት ምን እንደሆነ እንዲሁም ደግሞ plasticity ማለት ምን እንደሆነ ዲፋይን ልናደርግ ይገባናል። again explain the deformation of an object። አንድ ኦብጀክት እንዴት ነው ዲፎርም ሊያደርግ የሚችለው ቅርጹን የሚለውጠው ወይም ደግሞ የነበረበትን ይዞታ የሚለውጠው የሚለውን እሱን የምንመለከትና የምትመልሱ ይሆናል። ስለዚህ ለዚህ ሴክሽን ኪ ፖይንትስ የሚሆኑን አንደኛ ኢላስቲሲቲ፣ ሁለት ፕላስቲሲቲ፣ ፕላስቲክ ዲፎርሜሽን፣ ኢላስቲክ ዲፎርሜሽን፣ ኢላስቲክ ሊሚት ኦፍ the material of the body፣ ኢላስቲክ ሊሚት ኦፍ the ductile material፣ practical application of elastic material። ሶ እነዚህ ነገሮች ነው ማለት ነው የምንመለከተው አንድ ባንድ እያንዳንዱ። ስለዚህ እነዚህ ነገሮች ሀፕን እንዲያደርጉ አንድ ኦብጀክት በሶሊድ ፎርም ሊቀመጥ ይገባዋል። ያም ደግሞ እዚህ ጋር እንደምትመለከቱት ለምሳሌ ሁለት መኪናዎች ክራሽ አድርገዋል። እነዚህ ሁለቱም ኦብጀክቶች they are solid, so we call these materials rigid body። rigid body ተብሎ ይጠራሉ ማለት ነው። ስለዚህ rigid body ማለት ምን ማለት ነው ስንል rigid body is an idealization of a body that does not deform or change shape። rigid body ማለት ምናባዊ የሆነ ሐሳብ ነው። አንድ ኦብጀክት ዲፎርም አያደርግም ወይም ደግሞ ቅርጹን አይለውጥም የምንልበት ደረጃ ወይም ደግሞ በሌላ ዲፊኒሽን it is hard solid object having a definite shape and size። rigid body ማለት hard solid object ነው that have definite shape and size። እንዲሁም ደግሞ እነዚህ ነገሮች ደግሞ አይለዋወጥም ወይ ደግሞ ዲፎርም አያደርጉም ማለት ነው። ነገር ግን ይህ ዲፊኒሽን በሪል ላይፍ እውነታን አይዝም። ያ ማለት ምን ማለት ነው? in reality all bodies can be stretched, compressed, squeezed, deform እንዲሁም ቤንት ሊያደርጉ ይችላሉ። እንደዚህ የሚያደርጉት ኦብጀክቶች ደግሞ they are solid ወይም ደግሞ they are rigid bodies ዲፎርም ያደርጋሉ ማለት ነው። ወይም ደግሞ ሼፓቸውን ሊለዋውጡ ይችላሉ። ኦኬ ሼፓቸውን ሊለዋውጡ ይችላሉ። ስለዚህ እንደዚህ ሊያደርጋቸው የሚችል ነገር ምንድን ነው? እዚህ ጋር የምትመለከቷቸውን ፕሮፐርቲዎች stretched, compressed, squeezed, deform and bent ሊያደርጋቸው የሚችል ብቸኛ ነገር ምንድን ነው? ፎርስ ነው። ሶ ይህንን ፎርስ ምን ብለን እንጠራዋለን? ዲፎርሚንግ ፎርስ። ዲፎርም ያደረጋቸው ደግሞ ሼፓቸውን የቀየረው ያንን ፎርስ ዲፎርሚንግ ፎርስ ብለን እንሰይመዋለን። ስለዚህ ዲፎርሚንግ ፎርስ ማለት a force used to change or deform the shape or size of a body። አንድን ቦዲ ወይም ደግሞ አንድን ኦብጀክት ቼንጅ ወይም ደግሞ ዲፎርም ሊያደርግ የሚችል ፎርስ ያ ዲፎርሚንግ ፎርስ ተብሎ ይጠራል። ወይም ደግሞ the external force applied on an object cause deformation። ውጫዊ የሆነ ፎርስ አንድ ኦብጀክት ላይ አፕላይ ስናደርግ የዛን ኦብጀክት ሼፕ ሊለውጥ የሚችል ወይም ደግሞ ዲፎርም ሊያደርግ የሚችል ኤክስተርናል ፎርስ ብለንም ዲፋይን ማድረግ እንችላለን ማለት ነው። ኦኬ ወደ ኪ ፖይንታችን ኒድ ኢላስቲክ ቦዲ። ኢላስቲክ ቦዲ regains its original shape and size after the removal of deforming force። ከስሙ እንደምትመለከቱት ኢላስቲክ ነው የሚለን። ያ ማለት አንዴ ዲፎርም ካደረገ በኋላ ወደ ነበረበት ወይ ደግሞ ወደ ቀድሞ ይዞታው የሚመለስ ሲሆን መጀመሪያ ኦሪጂናል የነበረውን ቅርጽ ወይም ደግሞ ሼፕ መልሶ የሚይዝ ኦብጀክት አፍተር the removal of deforming force። ዲፎርሚንግ ፎርሱ ከላዩ ላይ ከተወገደ በኋላ የቀድሞ ይዞታውን የሚይዝ ከሆነ regains its original shape ወይ ደግሞ ሳይዝ የሚይዝ ከሆነ ያ ኢላስቲክ ቦዲ ተብሎ ይጠራል። እንዲሁም ደግሞ ኢላስቲሲቲ ማለት ደግሞ the property of elastic bodies። እነዚህ ኢላስቲክ ቦዲዎች እንዲህ አይነት ፕሮፐርቲ ያላቸው፣ ስለዚህ ያ ፕሮፐርቲያቸው ደግሞ ያ ባህሪያቸው ደግሞ ኢላስቲሲቲ ተብሎ ይጠራል። ኢላስቲክ ዲፎርሜሽን the deformation caused to elastic bodies። again ይሄ ደግሞ the deformation ያ ለውጥ ወይ ደግሞ ያ change in shape causing to elastic bodies። እነዚህ ኢላስቲክ ቦዲዎች ላይ happen የሚያደርገው ዲፎርሜሽን ደግሞ ኢላስቲክ ዲፎርሜሽን ተብሎ የሚጠራ ይሆናል ማለት ነው። ምሳሌዎችን ብንወስድ ራበር፣ ሜታልስ ኤንድ ስቲል ሮፕስ እንደ ምሳሌ መወሰድ የሚችሉ ናቸው። ነገር ግን ለምሳሌ አሁን እዚህ ጋር ራበር አለን። ለምሳሌ ላጲስ ብንወስድ ከተወሰነ ጊዜ በኋላ ለረጅም ጊዜ ዲፎርም ብናደርገው ወይ ሊበጠስ ወይ ደግሞ ሁለት ቦታ ሊቆረስ ይችላል። ወይም ደግሞ በመጀመሪያ ይዞት የነበረውን ሼፕ እና ሳይዝ ላይመልስ ይችላል። ከዚህ ምንድነው የምንረዳው ነገር? all materials are elastic
ነገር ግን up to a certain deformation then they turn plastic እስከ ተወሰነ ጊዜ ገደብ ብቻ ነው ያ ራበር ወይ ደግሞ ያ ሜታል ወይ ደግሞ ያ ስቲል ሮፕ ኢላስቲሲቲውን ይዞ የሚቆየው። ነገር ግን ዲፎርሜሽኑ በጨመረ ቁጥር ወደ ፕላስቲክነት ይቀየራል ማለት ነው። በጣም ጥሩ። ለምሳሌ ይሄ እስክሪብቶ አለ ስፕሪንግ ፔን በስፕሪንግ የሚሰራ ፔን ነው። so the spring inside the pen gets deformed on pushing the pen cap ከለዚህ ጋር ለምሳሌ ጫን ስትሉት ውስጥ ያለው ስፕሪንግ ምን ያደርጋል? ዲፎርም ያደርጋል፣ ሼፑን ይለውጣል፣ ኮምፕረስ ያደርጋል ማለት ነው። again it regains the original shape once the deforming force is removed ስለዚህ እጃችን ደግሞ ስናነሳ ከላዩ ላይ ወይ ደግሞ ስንመለስ ወደ ቦታው ወደ ነበረበት ቦታ ይመለሳል። ስለዚህ ይሄ ምንድነው ማለት ነው? ኢላስቲክ ነው ማለት ነው። እንግዲህ አንዱ የኢላስቲሲቲ አፕሊኬሽን እዚህ ፔን ላይ ማየት እንችላለን። እንደገና ደግሞ ለምሳሌ እዚህ ጋር ሄሊካል ስፕሪንግ አለ። ይሄ ስፕሪንግ so again ይሄም ስፕሪንግ regains its original size and shape after being stretched and compressed ነገር ግን አንዳንዴ በጣም ስንሰባቸው ለምሳሌ springs lose their springless if subjected to large external force and tend to become plastic ወደ ቀድሞ ቦታቸው ላይ መልሶ ይችላሉ ማለት ነው። በጣም ስትሬች ለምሳሌ አሁን እዚህ ጋር ከዚህ እስከዚህ በጣም ስትሬች አድርገናል። ስለዚህ ወደ ነበረበት ኦብጀክት ላይ መልስ ሊችል ይችላል ማለት ነው። so እዚህ ጋር በምስሉ እንደምትመለከቱት ስታቲክ ላይ ነበረ አስፕሬስ እዚህ ጋር ኮምፕረስ እናደርገው ነው፣ እዚህ ጋር ደግሞ ስትሬች እናደርገው ነው። so እዚህ ጋር ገደብ ያስፈልገዋል ወይም ደግሞ ሊሚት ያስፈልገዋል ይሄ ነገር ወደ ኢላስቲሲቲ እንዲመለስ ወይ ደግሞ ከዛ ካለፈ ወደ ፕላስቲክነት መቀየሩ ስለማይቀር። ስለዚህ ያንን ገደብ ደግሞ ምንድነው የምንለው? ያንን ሊሚት elastic limit ብለን እንጠራዋለን። elastic limit is the greatest stress that can be applied to it without causing plastic ወይ ደግሞ permanent deformation permanent ማለት ዘለቄታዊ ማለት ነው። so ወደ ፕላስቲክ ዲፎርሜሽን ሳይለወጥ በፊት የሚኖረው ይዘት ወይ ደግሞ የሚኖረው ገደብ ያንን elastic limit ብለን እንጠራዋለን ማለት ነው። when a material is stressed to a point below its elastic limit it will return to its original length once the stress is removed ስለዚህ እዚህ ጋር እንዳልነው ከዚህ ገደብ ሳያልፍ ያንን ፎርስ ከላይ ላይ ካነሳንለት ወደ ቀድሞ ወይም ደግሞ ወደ ኦሪጂናል ይዞታው የሚመለስ ይሆናል። ከዚህ ካለፈ ግን ምንና ማን ነው? otherwise tend to develop plasticity ስለዚህ ከዚህ ካለፈ ደግሞ ወደ ፕላስቲክ ይቀየራል ማለት ነው። ለምሳሌ ስፕሪንግ አንድ ጊዜ ኢላስቲክ ነበር then after the elastic limit ካለፈ በኋላ ደግሞ ወደ ፕላስቲክነት ይቀየራል ማለት ነው። ስለዚህ አንድ ማቴሪያል ኢላስቲክም ፕላስቲክም መሆን ይችላል። ያ የሚወስንልን የኢላስቲክ ሊሚት ይሆናል ማለት ነው። ከኢላስቲክ ሊሚት በፊት ከሆነ ወይም ደግሞ ወደ ኦሪጂናል ይዞታው የሚመለስበት ደረጃ ላይ ከሆነ ያንን ኢላስቲክ እንለዋለን። እንዲሁም ደግሞ ከዚህ ካለፈ ደግሞ ፕላስቲክ ሊሚት ገባ ማለት ነው፣ ወይም ደግሞ ኢላስቲክ ሊሚቱን አልፎ ሄዷል ማለት ነው። ስለዚህ እዚህ ጋር ፕላስቲሲቲ ማለት ምን ማለት ነው ስንል ደግሞ plastic bodies does not regain its original shape and size after the removal of deforming force even if the deforming force ከላይ ላይ ቢነሳላቸውም ወደ ቀድሞ ይዞታቸው አይመለሱም፣ ምክንያቱም አንዴ ኢላስቲክ ሊሚታቸውን አልፎ ስለሄዱ። again ይሄን ደግሞ እንደገና ምን ብለን ዲፋይን ማድረግ እንችላለን? they have no gross tendency to regain their previous shape የቀድሞ ይዞታቸውን መያዝና መመለስ አይችሉም። they tend to get permanently deformed እስከ መጨረሻውኑ ዲፎርምድ ሆነው ይቀራሉ ማለት ነው። ሌላው ደግሞ ፕላስቲሲቲ ነው። again this is the property of plastic bodies የፕላስቲክ ቦዲዎች ባህሪያት ነው ማለት ነው ፕላስቲሲቲ። it is the ability to be permanently formed or molded permanently formed ወይ ደግሞ permanently molded ሆኖ እንዲቀሩ የሚያደርጋቸው ability ወይ ደግሞ ችሎታቸው ነው ማለት ነው። ሌላው plastic deformation ከዚህ ጋር የዘመናዊ ነገር ነው። the deformation caused to plastic bodies ግልጽ ነው። በፕላስቲክ ቦዲዎች ላይ happen የሚያደርግ deformation ያንን plastic deformation ብለን እንጠራዋለን። the persistent deformation or change in the shape of a solid body caused by a sustained force ለረጅም ጊዜ ያ ሶሊድ ቦዲ ላይ የቆየ ፎርስ ያንን ኦብጀክት permanently deform ሲያደርገው ያ ኦብጀክት ፕላስቲክ ዲፎርሜሽን አድርጓል ማለት እንችላለን። it is caused when a great amount of tension is applied to a material ማቴሪያሉ መያዝና መቋቋም ከሚችለው በላይ ፎርስ ወይ ደግሞ ቴንሽን ላይ ስናሳርፍበት ያኔ ያ ኦብጀክት ፕላስቲካሊ ዲፎርምድ ሊያደርግ ይችላል። again it is a permanent and irreversible permanent ነው፣ እንደገና ደግሞ irreversible ነው፣ የማይመለስ ነው ማለት ነው። ምሳሌዎችን ብንወስድ ኤግዛምፕልስ a lump of putty or potters and clay ለምሳሌ የሸክላ ውጤቶችን ማየት እንችላለን። so አንድ እዛ ላይ ፎርስ ካረፈባቸው ክራክ ሊያደርጉ ይችላሉ፣ ሊሰበሩ ይችላሉ፣ ሊሰነጣጠቁ ይችላሉ። ወደ ነበረው ወይ ደግሞ ወደ ኦሪጂናል ይዞታቸው መመለስ ከባድ ነው፣ አስቸጋሪ ነው የሚሆነው ማለት ነው። ለምሳሌ መጽሐፋችን ላይ ይሄ ምስል አለ። the hammer force applied on the nail which bent
showing permanent deformation of the nail ስለዚህ ይሄ ሚስማር permanently deform አድርጓል እዚህ ጋር እንደምትመለከቱት ይሄን ወደ ቀድሞ ይዞ ስለመለስ በጣም አስቸጋሪ ነው therefore ይህ ሚስማር እዚህ ጋር permanent deformation ላይ አድርጓል ማለት ነው ኦኬ ከዚህ ጋር ያይዘን ደግሞ ሌላ ምን ያው ቶፒክ ductility ማለት ምን ማለት ነው it is a physical property of a material that describes its ability to be stretched pulled or drawn into a thin wire or thread without breaking ስለዚህ ductility ስንል የአንድ ፊዚካል ፕሮፐርቲ ኤቢሊቲውን ሳያጣ ወይም ደግሞ ችሎታውን ወይም ደግሞ የነበረውን ይዞታ ሳያጣ without breaking ሳይሰበር ወይም ደግሞ ዲፎርም ሳያደርግ ለምሳሌ እነዚህም በምሳሌ እንመልከታቸው እዚህ ጋር ሁለት ማቴሪያሎች አሉን አንድ ይሄ ሁለት ይሄ ስለዚህ እዚህ ጋር እንደምትመለከቱት ይሄ ነገር በጣም እየቀጠነ መጥቶ ነው እንደዚህ ብሬክ ያደረገው ማለት ነው እዚህ ጋር ደግሞ ጀስት ናቹራሊ እንደዚህ ሁለት ቦታ ተቆርሷል እዚህ ጋር እንደምትመለከቱት እነዚህ ነገራት በስትራክቸራል ውጤቶች ላይ በጣም ተጽዕኖ አላቸው ሶ ይሄኛው ማቴሪያል ሃይ ደክቲሊቲ ያለው አጌን ይሄኛው ደግሞ ሎው ደክቲሊቲ ይኖረዋል ማለት ነው ሶ እዚህ ጋር ሃይ ደክታይል ነው ስንል ምን ላይ ሊጠቅመን ይችላል it is important in applications like structural beams and cables ለምሳሌ ብዙ ቢሞች ይኖሩናል ድልድይ ላይ ማየት እንችላለን እንዲሁም ደግሞ ሌሎች ስትራክቸሮች ላይ again and cables ለምሳሌ ኬብሎች ይኖራሉ አሁንም ብሪጅ ላይ ለምሳሌ በቴንሽን የተወጠሩ ብሪጆች ይኖራሉ ስለዚህ በዛን ኬዝ ላይ ያ ማቴሪያል ሃይ ደክታይል ከሆነ ብሬክ ወይ ደግሞ ያ ብሪጅ ከመፍረሱ በፊት ለረጅም ጊዜ እንደዚህ እየቀጠነ ያንን ፎርስ ሪዚስት የማድረግ አቅምና ካፓቢሊቲ ይኖረዋል ማለት ነው ያ ማለት በጣም ኤክሰስ የሆነ ሎድ ላይ በሚያርፍበት ጊዜ መቋቋም ይችላል ማለት ነው ቢፎር ፌሊየር ስለዚህ ያንን ስትራክቸር ቶታሊ ከማጣታችንና እንዲሁም ደግሞ ብዙ ላይፎችን ከማጣታችን በፊት ቀድመን ሪስቶር ማድረግ እንድንችል ያገዘናል ማለት ነው ነገር ግን ይሄኛው ማቴሪያል ደግሞ ሎ ዳክታይል ነው ሶ በጣም ኤክሰስ የሆነ ፎርስ ላይ በሚያርፍበት ጊዜ ሶ እንደዚሁ ሼር ያደርጋል ማለት ነው ደግሞ ይቆረሳል ለረጅም ጊዜ ሪዚስት የማድረግ አቅም የለውም ሶ low ductility is brittle በጣም ፍራክቸር ያደርጋሉ በጣም ይሰባበራሉ and will break before deforming when subjected to a tensile force ከሚችለው በላይ ፎርስ ላይ ሲያርፍበት ወዲያው ቁርስ የማለት ፕሮባቢሊቲ ያለው ነገር ግን ይሄኛው ግን ለረጅም ጊዜ ይቆያል ማለት ነው እንደዚህ እየተሳበ እስከሚቀጥን ድረስ ለምሳሌ ጥሩ ምሳሌ የሚሆነን for a ductile material እዚህ እንደምትመለከቱት copper it is a ductile material so እንዲህ በጣም በቀጭን ፎርማት መቀመጥ የሚችል እንዲሁም ደግሞ በዋየር መልኩ የምናገኘው ነው ማለት ነው ሶ ያ ኮፐር ወደ ዋየርነት እንቀይረው በጣም ቀጭን እንዲሁም ደግሞ በጣም እየሳብን የምንሰራው ስለዚህ ደክቲሊቲው በጣም ሃይ ነው ማለት ነው ቶሎ አይሰበርም ቶሎ ብሬክ አያደርግም ቶሎ አይበጠስም ማለት ነው በጣም የመሳሳብ ባህሪ ያለው ኦኬ ኢላስቲክ ሊሚት ቀደም እንዳየነው the maximum deforming force up to which a body retains its property of elasticity ስለዚህ ቀደም እንዳልነው ኢላስቲክ ሊሚት ማለት ያ ገደብ ነው አንድ ኦብጀክት ወይ ደግሞ አንድ ማቴሪያል ኢላስቲሲቲውን መልሶ ሪጌን እስከሚያደርግበት ደረጃ ድረስ ማለት ነው ለምሳሌ ይሄ ፕላስቲክ አለ ይሄ ፕላስቲክ እንደዚህ በጣም ከወጠር ነው ወደ ቀድሞ ይዞታ ለመመለስ ይችላል ወይም ደግሞ ላይመለስም ይችላል ስለዚህ ለዚህ ፕላስቲክ ላይ ፎርስ ብናሳርፍበት ወደ ናውዲ ብንሰበው ብንወጥረው ኢላስቲክ ሊሚቱን ሳያልፍ ብናቆም ወደ ኦሪጂናል ቦታው መመለስ ይችላል ካለፈ ደግሞ እዚህ ጋር እንደምትመለከቱት እንደዚህ ሊበጣጥስ ይችላል ማለት ነው ሶ እንደዚህ ከተበጣጠሰ ደግሞ ወደ ኦሪጂናል ይዞታው መመለስ አይችልም therefore ኢላስቲክ ሊሚታችን እዚህ ጋር ፌል አድርጓል ወይም ደግሞ ኢላስቲክ ሊሚታችንን አልፎ ሄዷል ማለት ነው ሶ beyond the elastic limit the plastic does not regain its original shape and size ቀድሞ የነበረውን ይዞታ ማግኘትና መያዝ አይችልም the elastic limit of ductile material is the beginning point of plastic deformation you see እንግዲህ ductile material ምን እንደሆነ አይተናል so the elastic limit of ductile material is the beginning point of a plastic deformation ያው እነዚህ ductile ማቴሪያሎች ያንን ኢላስቲክ ሊሚት እስከ ተወሰነ ጊዜ ድረስ መያዝና መቋቋም ስለሚችሉ ነው ማለት ነው እነዚህ ማቴሪያሎች ኦኬ እነዚህ ማቴሪያሎች ኢላስቲክ ሊሚት ድረስ ማለት የፕላስቲክ ዲፎርሜሽን ጀመር ማለት ነው አይ ሆፕ ግልጽ ነው ሞር ደግሞ በዲያግራም እንመልከቱ እስኪ ሶ እዚህ ጋር ለምሳሌ ይሄ ፕላስቲክ አለ ሶ ይሄን ፕላስቲክ ወደነ ወዲህ ብንወጥረው አንዴ እዚህ ጋር እንደምትመለከቱት ወደ ኦሪጂናል ይዞታው ተመልሷል ያን ቢሄቪየር ደግሞ ኢላስቲሲቲ ብለናል እንደገና ደግሞ እንደዚህ በጠስና ፕላስቲሲቲ ቢሄቪየሩን መመልከት እንችላለን ማለት ነው ሶ አንድ ኦብጀክት ሁለቱንም መሆን ይችላል አውትካሙ ነው ማለት ነው እዚህ ጋር ዲፋይን የሚያደርገው አንድን ኦብጀክት ኢላስቲክ ነው ፕላስቲክ ነው ብለን እንድንመልስ የሚያደርገን
በጣም አሪፍ። ሌላው ደግሞ እዚህ ጋር የምንመለከተው ኢላስቲክ ሊሚት ኦፍ ማቴሪያል፣ የአንድ ማቴሪያል ኢላስቲክ ሊሚት። ይኸው ሀሳቦች እየተደጋገሙ ነው፣ ነገር ግን በደንብ ልንይዘውና ልንረዳው የሚገባ ቶፒክ በመሆኑ ነው። ኦኬ it is the greatest strength that can be applied to it without causing plastic ወይ ደግሞ permanent deformation። ቅድም እንዳልነው ፕላስቲክ ወይም ደግሞ permanent deform ሲያደርግ ያ ኦብጀክት በጣም ከፍተኛ የሆነ ስትረስ ያ ኦብጀክት ላይ የምናሳርፍበት ሌብል ነው ማለት ነው። so when a material is stressed to a point below its elastic limit it will return to its original length once the stress is removed። አንድ ማቴሪያል ከኢላስቲክ ሊሚቱ በታች ከሆነ ወደ ኦሪጂናል ሌንግዙ መመለስ ይችላል፣ አንዴ ያ ስትረስ ወይ ደግሞ ያ ፎርስ ከላዩ ላይ እስከተነሳል ድረስ። እንዲሁም ደግሞ ከዚህ ጋር ደግሞ አያይዘን ጎን ለጎን ልናየው የሚገባው ኢላስቲክ ሊሚት ኦፍ ductile material it have the ability to undergo substantial plastic deformation before failure allowing them to absorb more energy before failure። ሶ ቅድም እንደተመለከትነው የኢላስቲክ ሊሚታቸውን የማለፍ አቅም አላቸው ductile ማቴሪያሎች፣ ነገር ግን ቶሎ ብሬክ ያደርጉ therefore before failure ብዙ ኤነርጂ ኮንሱም ያደርጉና ያንን የመቋቋም ኤቢሊቲ ይኖራቸዋል ማለት ነው። ለምሳሌ ኤግዛምፕልስ ላይክ ስቲል ኤንድ አሉሚኒየም፣ እነዚህ ማቴሪያሎች እንደዚህ አይነት ፕሮፐርቲ አላቸው ማለት ነው። ኦኬ በቀጣይ ደግሞ በግራፊካል መንገድ ደግሞ እንመልከተው። ይሄን ወደ ሴክሽን 3.3 እና 3.4 አካባቢ የምናየው ነው። ነገር ግን እዚህ ጋር እንደ ሃይላይት እንመልከተው። እዚህ ጋር ስትረስ አለን፣ እዚህ ጋር ደግሞ ስትሬን አለን። they are just forces በኋላ እንዲት እንመለከታቸዋለን። ስለዚህ አሁን እዚህ ጋር ለምሳሌ አንድ ማቴሪያል ከዚህ እስከዚህ ኢላስቲክ ሊሚት ነው የምንለው ይሄኛው ፓርት ነው። ያ ማቴሪያል ኢላስቲክ ነው ማለት እንችላለን ማለት ነው በዚህ ደረጃ ውስጥ። ነገር ግን ከዚህ ካለፈ በኋላ ግን ያ ማቴሪያል የነበረውን ኢላስቲሲቲ አቶታል ማለት ነው። ደግሞ ሄዶ መጨረሻ ላይ ፍራክቸር ማድረጉ አይቀርም። ኦኬ እንደገና ደግሞ ፎር ductile ማቴሪያል እዚህ ጋር እንደምታዩት ይሄው ከቀድሙ ጋር ግራፉን ማስተያየት ነው። አጌን ፎር brittle ማቴሪያል፣ ብሪትል ማለት ደግሞ ኦፖዚት ኦፍ ductile ማቴሪያል፣ ቶሎ የሚቆረሱ ቶሎ የሚሰባበሩ ነገሮች ማለት ነው። therefore እዚህ ጋር ደግሞ በጣም ስሞል የሆነ ስትሬን ያለው፣ የነዚህንም ደግሞ ወደፊት በደንብ የምናየው ነው የሚሆነው። በጣም ጥሩ። ወደ መጨረሻው ቶፒክ ደግሞ እንሂድ which is practical application of elasticity። ኢላስቲሲቲ መማራችን ምንድነው ጥቅሙ፣ ምንድነው አፕሊኬሽኑ፣ ምንድነው ፋይዳው ለሚለው ደግሞ ስንመለከት መጽሐፋችን ላይ ያሉትን ኤግዛምፕሎች ነው የወሰድነው። ስለዚህ የመጀመሪያው ምንድነው the metallic parts of machinery። ማሽኖች የሚሰሩት እንደሚታወቀው በብረት ነው። so the metallic parts of machinery are never subjected to a stress beyond elastic limit otherwise they will get permanently deformed። so ለምሳሌ ይሄ ማሽን አለ፣ የተለያዩ አይነት ውስጡ ያሉት ብዙ ማሽኖች ይኖሩታል። so እነዛ ማሽኖች እዚህ ኦብጀክት ላይ የሚያርፈውን ስትረስ ወይም ደግሞ የሚያርፈውን ዲፎርምድ የሆነ ፎርስ ሪዚስት ማድረግ እንዲችሉ ወይም ደግሞ ኢላስቲክ ሊሚታቸው ገደብ እንዲኖሩ ተደርጎ ነው ማለት ዲዛይን የሚደረጉት። ከዛ ካለፈ ግን ፐርማነንትሊ ዲፎርምድ ያደርጋሉ እና ወደ ቀድሞ ይዞታቸው መመለስ አንችልም ማለት ነው። እዚህ ጋር ደግሞ እንደምትመለከቱት the thickness of the metallic rope used in the crane in order to lift given load is decided from the knowledge of elastic limit of the material of the rope and the factor of safety። ለምሳሌ እዚህ ጋር ክሬን አለ። so ይሄ ክሬን በጣም ከባባድ የሆኑ ነገራቶችን የሚያነሳው። so ይሄ ክሬን ደግሞ ይህንን ሎድ መሸከም እንዲችል እዚህ ላይ የምትመለከቷቸው ሮፖች አሉ። so እነዚህ ገመዶች ዲዛይን የሚደረጉት በዚህ ፕሪንሲፕል ላይ በኢላስቲክ ሊሚታቸው ተመርኩዞ ነው ማለት ነው። because ይሄ ፎርስ ካለፈ እነዚህ ነገሮች ሊበጠሱ እንዲሁም ሊወርቁ እንዲሁም ደግሞ ብዙ አደጋ ሊያደርሱ ይችላሉ። so እነዚህ ገመዶቻቸው ዲዛይን የሚደረጉት በእነዚህ ፋክተሮች ነው። አንድ በኢላስቲክ ሊሚቱ፣ ሁለት ደግሞ the factor of safety። so እዚህ ጋር እንደምታዩት እነዚህ ገመዶች ዲዛይን የሚደረጉት ዲዛይን from the knowledge of አንድ ኢላስቲክ ሊሚት of the material of the rope፣ ይሄ ማቴሪያል የሚሰራበት በደንብ ተጠንቶ ነው ማለት ነው የሚወጣው። ሁለት ደግሞ ፋክተር ኦፍ ሴፍቲ። ያው ፋክተር ኦፍ ሴፍቲ ማለት ለምሳሌ ከማቴሪያሉ ስትሬንግዝ ይኖራል። ነገር ግን ደግሞ ቅድም እንዳየነው ለምሳሌ ክሬኑ እንዲህ ውሃ አካባቢ ላይ የሚሰራ ከሆነ ብዙ ፋክተሮች ይኖራሉ። የውሃው ሞገድ አለ፣ የነፋስ ፎርስ አለ፣ የአየሩ አለ፣ የፀሐይ ሊኖር ይችላል። ሶ እነዛ ሙሉ ፋክተሮች ፋክተር ኦፍ ሴፍቲ በመባል ይታወቃሉ። ሶ እነዛን እንደ አንድ ኮንሱም በማድረግ እነዛም ደግሞ ዲዛይን ውስጥ የሚካተቱ ይሆናል። ስለዚህ እነዚህ ሁለት ነገራቶች ላይ ዲፔንድ በመሆን ስፔሻሊ ኢላስቲክ ሊሚቱ ላይ ይህንን ገመድ ዲዛይን ልናደርግ እንችላለን ማለት ነው። ይሄም አንዱ አፕሊኬሽኑ ነው። ሌላው ደግሞ ሶስተኛ ነው የምንመለከተው ደግሞ እዚህ ጋር እንደምትመለከቱት ብሪጅ አለ። ሰው እነዚህ ብሪጆች ላይ በብዛት ካያችሁ እንደዚህ አይነት ስትሬኖች ይኖራሉ፣ ገመዶች። እንዲሁም ደግሞ የራሱ የሆነ ፎርስ ደግሞ አለው ከስር እንዲሁም ከላይ ኮምፕሬሽን እና ቴንሽን የሚባሉ ፎርሶች አሉት።
ስለዚህ ይህንን ስትራክቸር ዲዛይን ስናደርግ የምንጠቀማቸው ማቴሪያሎች እንደቀድሙ ዳክታይል መሆን አለባቸው። አጌን እንደገና ደግሞ ብዙ ሎድ መቋቋም አለባቸው። እንደገና ደግሞ ኢላስቲክ ሊሚታቸውንም ሊቋቋሙ ይገባቸዋል ማለት ነው። so the bridges are declared unsafe after long use because during its long use a bridge undergoes quick alternating strains continuously and it results in the loss of elastic strength። ስለዚህ እንደሚታወቀው ብሪጅ ላይ በጣም ከፍተኛ የሆኑ ሎዶች ነው በላይ ወደሚሄዱት። ስለዚህ ዲዛይን የሚደረገው በዛ መሰረት ነው። ስለዚህ ለረጅም ዓመታት ይህንን ብሪጅ ስንጠቀም አስተውላችሁ ካያችሁ ውጭ ላይ ብዙ ህንፃዎች ብዙ ብሪጆች ይፈርሳሉ፣ የጊዜ ገደባቸው አልቆማሉ። ያም የሆነው ለምንድን ነው? ለምሳሌ አሁን እነዚህ ስትሬኖች ከረጅም ጊዜ በኋላ የሚኖራቸው ኢላስቲክ ዲፎርሜሽናቸው በጣም አናሳ ነው የሚሆነው ማለት ነው፣ በጣም ኤክሰስ እዚህ ላይ ስለሚቆዩ። ስለዚህ ይህ ብሪጅ በክል ከማድረጉ በፊት እነዚህ ነገሮች በየወቅቱ እንዲሁም በየጊዜው ሊቀያየሩ ይችላሉ ማለት ነው፣ ወይ ደግሞ መቀያየር እንችላለን። ስለዚህ አሁንም እንደዚህ ልናደርግ የምንችለው በኢላስቲክ ቢሄቪየራቸው ነው ማለት ነው። ይሄ ማቴሪያል ለምን ያህል ጊዜ ነው ሊቆይ የሚችለው ዊዛውት ፌሊየር የሚለውን ካጠናንና ከሰራን በኋላ። በጣም ጥሩ። ወደ መጨረሻው አፕሊኬሽን ደግሞ ስንሄድ እዚህ ጋር እንደምታዩት ማክሲመም ሄይት ኦፍ ማውንቴን ኦን እርዝ ካን ቢ ኤስቲሜትድ ፍሮም ዘ ኢላስቲክ ቢሄቪየር ኦፍ ዘ እርዝ። ይሄ ምን እያለን ነው? የአንድ ማውንቴን ከፍታ ልናቅ የምንችለው በእርዝ ኢላስቲሲቲ ቢሄቪየሩ ነው። እንደምናውቀው የማውንት ኤቨረስት ሄይት አባቭ 8000 ሜትር ነው። ሰው ያ ሊለካና ያ ደግሞ ሊመዘን የቻለው ዲፔንዲንግ ኦን ዘ ኢላስቲሲቲ ኦፍ ዘ እርዝ። ለዛም ደግሞ እንደ ምክንያትነት የተለያዩ አይነት ፋክተሮች ይኖሩናል። ከነዛ ውስጥ ፎር ዲተርማይኒንግ ዘ ማክሲመም ሄይት ኦፍ አ ማውንቴን ኦን አ ፕላኔት እንግዲህ በየፕላኔቱ ይለያያል። ለምሳሌ እኛ እርዝ ላይ ያለውና ቬነስ ላይ እንዲሁም ደግሞ ማርስ ላይ ያለው ልዩነት አለው። ያም ደግሞ የተለያዩ አይነት ፋክተሮች አሉ። በዋነኛነት ቴክቶኒክ አክቲቪቲስ፣ የመሬት ውስጥ ያሉ ፎርሶች፣ የመሬት መንቀጥቀጥ ሊሆን ይችላል፣ የእሳተ ገሞራ ሊሆን ይችላል፣ ብዙ ነገሮች፣ ኢሮዥን ፕሮሰስ፣ የመሬት ጎርፍ፣ ስትሬንግዝ ኦፍ ኢትስ ክረስት፣ የክረስቱ ጥንካሬ፣ ዘ ኮምፖዚሽን ኦፍ ኢትስ ማንትል። ስፔሻሊ እዚህ ጋር እንደምትመለከቱት እነዚህ ሁለቱ ነገራቶች ክረስት ኤንድ ማንትል የአንድ ማውንቴን በጣም ከፍ እንዲሁም በጣም ዝቅ ሊያደርጉት የሚችሉ ሁለት በጣም ዋነኛ ፋክተሮች ናቸው። ምክንያቱም ክረስቱ በጣም ጠንካራ ከሆነ ወደ ውስጥ ዲፕ ስለማይገባ ከላይ ያለውን ኦብጀክት መሸከም ይችላል ማለት ነው። ሶ ከፍ ብሎ ሊታይ ይችላል። ነገር ግን ክረስትና ማንትሉ በጣም ሶፍቲ ከሆኑ ያ ከላይ ያለው ኦብጀክት ለምሳሌ ተራራ ቢሆን ወደ ውስጥ የመስመጥ ሲቹዌሽን ይኖረዋል ማለት ነው። ሶ ወደ ውስጥ ይገባና ያን ያህል ከፍ ያለ እይታ ላይኖረው ይችላል። አጌን the force of gravity acting on those materials። እነዚህ ማቴሪያሎች ላይ ሀፕን የሚያደርገው force of gravity and the presence of geological processes that can uplift the land። መሬትን ወደ ላይ ወደታች የሚገፉ ብዙ ፎርሶች እንዳሉ በጂኦግራፊ ትምህርቶቻችሁ ላይ አይታችሁታል። ሶ እነዛ ፎርሶች ሁላ እነዚህ ነገር ላይ ዲፔንድ ያደርጋሉ ማለት ነው። ለምሳሌ እዚህ ጋር ብንመለከት እነዚህ ሶስት የተለያዩ አይነት ማውንቴኖች አሉ ከተለያዩ አይነት ፕላኔቶች። ይሄ ከእርዝ፣ ይሄ ከቬነስ፣ ይሄ ደግሞ ከማርስ። ሶ ይሄ ኦሎምፒየስ ሞኖስ ይባላል ፍሮም ማርስ። አጌን ዲስ ዋን ማውና ኬ ይባላል ፍሮም ቬነስ ኤንድ የኛ ደግሞ ኤቨረስት። ለምሳሌ አንዳንድ ጥናቶች ላይ ቅድም ያየናቸው ፕሮፐርቲዎች እንዳሉ ሆነው ማርስ ላይ ያን ያህል ብዙ ኢሮዥን የለም ተብሎ ይታሰባል። ስለዚህ በጣም ትላልቅ የሆኑ ተራራዎች በብዛት ይስተዋላሉ ማለት ነው። አሁንም እነዚህን ተራራዎች አንዱ ከአንዱ የሚለያያቸው ያላቸው የኢላስቲክ ቢሄቪየር ኦፍ ዘ ግራውንድ ወይ ደግሞ ኦፍ ዘ እርዝ ነው ማለት ነው። በጣም አሪፍ። ኦኬ መጽሐፋችን ላይ ሪቪው ኤክሰርሳይሶች አሉ 1 to 3 which are theory parts ፔጅ 62 ላይ ሰው አንድ ማንድ እናያቸው። ከኩዌስችን ነምበር 1 እንጀምር። ዲፋይን ኢላስቲሲቲ ኤንድ ፕላስቲሲቲ። ኦኬ ቅድም ያየነው ቶፒክ ማለት ነው። ሶ ኩዌስችን ነምበር 1 ስንመልስ ኢላስቲሲቲ ኢዝ ዘ አቢሊቲ ኦፍ አ ማቴሪያል ቱ ሪተርን ቱ ኢትስ ኦሪጂናል ሼፕ ኤንድ ሳይዝ ኦን ዘ ሪሙቫል ኦፍ ኤክስተርናል ፎርስስ። ኢላስቲሲቲ ማለት ኢት ኢዝ ዘ አቢሊቲ ችሎታ ነው ኦፍ አ ማቴሪያል ቱ ሪተርን ቱ ኢትስ ኦሪጂናል ሼፕ ወደ ኦሪጂናል ሼፑ የመመለስ አቅም ወይ ደግሞ ችሎታው ነው ማለት ነው። ያ ኤክስተርናል ፎርስ ከላዩ ላይ ከተነሳለ በኋላ። አጌን ፕላስቲሲቲ ማለት ደግሞ it is the property of a material of being permanently deformed by a force without regaining its original shape። ስለዚህ አንዴ ያ ማቴሪያል ይህን ኤቢሊቲ ካጣ በኋላ ወይም ደግሞ ኢላስቲክ ሊሚቱን ካለፈ በኋላ ወደ ኋላ መመለስ አይችልም፣ ወይም ደግሞ ወደ ነበረበት ኦሪጂናል ሼፕ መመለስ አይችልም፣ አንዴ ፐርማነንትሊ ዲፎርም ስለሚያደርግ። ይህንን ፕሮፐርቲ ደግሞ ፕላስቲሲቲ የምንለው ይሆናል ማለት ነው። ኩዌስችን ነምበር 2 ምንድነው የሚለን? ሊስት ሳም ፕላስቲክ ማቴሪያልስ ኢን ዩር ሎካሊቲ። ኦኬ ሞባይል ከቨር፣ ፕላስቲክ ቼር፣ ፕላስቲክ ዋተር ቦትል፣ ፕላስቲክ ስሊፐርስ፣ ፕላስቲክ ፔን ኤንድ ሜኒ ሞር ማየት እንችላለን። እነዚህ ሁላ ምሳሌ መሆን ይችላሉ። ኩዌስችን ነምበር 3 ዘ ቦዲ ዊል ሪጌን ኢትስ ፕሪቪየስ ሼፕ ኤንድ ሳይዝ ኦንሊ ዌን
the deformation caused by the external forces is with a certain limit. What is that limit? Okay, ቀደም ያልነው ገደብ ማለት ነው። አንድ ማቴሪያል ወደ ቀድሞ ወይ ደግሞ ወደ ፕሪቪየስ ሼፕ እና ሳይዝ መመለስ የሚችለው አንድ ኦብጀክት ዲፎርም ማድረግ የሚችልበት ገደብ አለ። ያ ገደብ ምንድነው የሚባለው ነው የሚለን። ኦኬ ስለዚህ ቅድም ምናልን the body only regain its previous shape and size only up to its elastic limit. ስለዚህ ያ ገደብ ኢላስቲክ ሊሚት ብለን መመለስ እንችላለን። በጣም አሪፍ። ሶ ይህንን ሴክሽን እዚህ ላይ እንጨርሳለን። በቀጣይ ደግሞ የምንመለከተው ቶፒክ ሴክሽን 3.2 ዴንሲቲ ኤንድ ስፔሲፊክ ግራቪቲ እናያለን። መልካም። የዚህን ቻፕተር ሙሉ ቪዲዮ ለማግኘት በአልፋ ሜንተር ማይንድ የቴሌግራም ዩዘር ኔም ማግኘት የሚችል ይሆናል። እዛ ላይ ያናግሩን። እንዲሁም ደግሞ በስልክ ቁጥር በ0941 10 24 46 ደውላችሁ ማናገር የምትችሉ ይሆናል። መልካም።